በዓለማችን የኮቪድ-19 ክትባት እየተሰጠ ይገኛል ከዚህ ጋር በተገናኘ ታዲያ ብዙ ሰዎች የክትባቱ ሁኔታ ብዙ አጠያያቂ ነገር እንዳለው ያነሳሉ ከዚህ ጋር በተያያዘ ታዲያ ክትባቱ ለምን ያህል ጊዜ እንደሚሰራ ብዙ ሰዎች ይጠይቃሉ ኦክስፎርድ ዩኒቨርሲቲ ብዙ ጥናቶችን እያካሄደ ይገኛል አሁን በቅርብ የወጣ ጥናት እንደሚያመለክተው በተለይ ፋይዘር የሞደርና ክትባቶች በአብዛኛው ከ90 በላይ ወይም ደግሞ 9ጠ በመቶ የሚሆነው የኮቪድ-19 ህመምን የመከላከል ሁኔታ አለው እንዲሁም ደግሞ 95 በመቶ የሚሆነው በጣም አደገኛ የሆነውን የኮቪድ-19 ህመም እንዲሁም ሆስፒታል ሊያስተኛ የሚችል ሊያስፈልግ የሚችልበትን ሁኔታ የመቀነስ እድል እንዳለው ብዙ ጥናቶች እያሳዩ ይገኛል ከዚህ ጋር በተገናኘ ታዲያ ሰዎች ከተከተቡ በኋላ ለምን ያህል ጊዜ ከኮቪድ ወይም ደግሞ ኮቪድ ቱ ለምን ያህል ጊዜ እንደሚከላከል ብዙ መረጃዎች የሉም ከዚህ ጋር በተገናኘ ታዲያ የኦክስፎርድ ዩኒቨርሲቲ የፋይዘር ና የሞደርና ስድስት ወር ያህል ከኮቪድ-19 ወይም ደግሞ ከሳርስ ኮቪድ እንደሚከላከሉ የጥናት ውጤቱ አሳይቷል በዚህ ጥናት 1600 ሰዎች ተሳትፈዋል እነዚህ ሰዎች በአብዛኛው የሞደና ክትባትን የወሰዱ ናቸው ከእነዚህ ከ1600 ሰዎች ታዲያ ናሙና ተሰብስበዋል ናሙናውም የተሰበሰበው ክትባቱን በወሰዱ በመጀመሪያ ቀን እንዲሁም ክትባቱን ሁለተኛውን ክትባት የወሰዱ ቀን እንዲሁም ሁለተኛውን ክትባት ከወሰዱ ከአራተኛው ሳምንት በኋላ የደም ናሙና ተሰብስበዋል ከዚህ ጋር በተገናኘ ታዲያ የደም ናሙናው ላይ የታየው ውጤት እንደሚያሳየው እነዚህ በሰውነታችን ውስጥ የሚሰሩት የሰውነት የመከላከል አቅምን የሚገነቡት ፕሮቲኖች ወይም አንቲቦዲስ ምንላቸው ለስድስት ወራት ያህል መቆየት እንደሚችሉ ሁለተኛውን የፋይዘር ወይም የሞደርናን ቫክሲን ወይም ክትባት የወሰዱ ሰዎች በሽታ የመከላከል አቅም የሚገነቡ ፕሮቲን ወይም የአንቲቦዲ ሌቭላቸው በደማቸው ውስጥ ከፍተኛ ሆኖ ተገኝቷል እስከ ስድስት ወር ድረስ ይህንን በሽታ የመከላከል እድል አለው ነገር ግን ከስድስት ወር በኋላ እነዚህ ፕሮቲኖች መጠናቸው እየቀነሰ ይዳል ስለዚህ በበሽታው የመያዝ እድል አለ ማለት ነው ከዚህ ጋር በተገናኘ ነው ታዲያ የሶስተኛው የኮቪድ-19 ወይም የሳርስ ኮቪድ ክትባት እየተሰራ ወይም እየተፈበረከ ያለው የጥናት ባይጠናቀቅም ከኦክስፎርድ ዩኒቨርሲቲ እየወጣ ያለው የጥናት ውጤት እንደሚያሳየው በአብዛኛው ከፋይዘር ና ከሞደርና ክትባትን የወሰዱ ሰዎች ለስድስት ወር ያህል በሰውነታቸው ውስጥ አንቲቦዲ ወይም ደግሞ የበሽታን የመከላከል አቅም የሚገነቡ ፕሮቲኖች ስለሚኖሩ ከበሽታው የተጠበቀ ነው